ሰላሙ አለይኩም ውድ የነጃ ሚዲያ ተመልካቾች በሙሉ ሰላማችሁ በያላችሁበት ይብዛልኝ። ሳውዲ አረቢያ 7 አመት ከ5 ወር ሆኖኛል። አንቺ 3 አመት እርግጠኛ ወኝ የምነግርሽ ነገር ምንም ከሌለሽ ደላላው ቤት ማንም አያገባሽ ስላለሽ ነው ያገባሽ። ግን ብልጡኝ ብልሆኝ በቃ ስደት የመጣሽው ሊያልፈልሽ ነው ልትሰሪ ነው ምንም ልበሽ ምንም ሁኝ ምንም ማድረጊ ብቻ የመጣሽበትን አላማ ግብ አድርሽ። አንዳንድ እንደውም ልጆቹ ላይ እኔኮ የቢላል አገር ልጅ ነኝ እላቸዋለሁ። እና ይሄንን አላውቅም ነበር ገባ አስተሬ ስለነገረኝ ነው። ውስኪም ተጠጣ ሽንት ቤት ነው። ክትፎም ተበላ ሽንት ቤት ነው። ውሃም ጠጣ ሽንት ቤት ነው። ቂጣም በላ ሽንት ቤት ነው። አየህ ብስል መሆን ያስፈልጋል። አበሻ ወይንም እኛ የማንቀናው በሰው ልጅ በእድሜው ብቻ ነው። እና ታዲያ በሶሻል ሚዲያ በምናየው በ10 ሰከንድ ቪዲዮ ቁርአን ሲረገጥ ቁርአን ሽንት ቤት ሲገባ እስላም ገዳይ ነው ስንል ክርስቲያን መጻፍ ቅዱስ የሆነ ነገር ሲደረብ ኢትዮጵያ ውስጥ ቄስ ተገደለ ስንል እኛው ነን ነገር የውን ምናስፋፋው ምናገነው እንጂ ሰዎች ደግሞ አይረዱልህም። ከአረብ ሀገር ኮን የመጣው ሁሌ አለህ እንጂ የለህም አይሉ። ሙስሊም ናት ስለሷ መመስከር አልችልም ስለ አክስቶቼ መመስከር አልችልም። እኔ አልፎ ተርፎ ሳውዲ አረቢያ ስላለሁበት ቤት እንኳን የሙስሊም ቤት መመስከር አልችልም እችላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ብዙዎቻችሁ ጥያቄ ታቀርባላችሁ፣ ስደተኞች ድምጻችን ይሰማ፣ ስደተኛ ሆነን እንዴት ነው እኛ ኢንተርቪው ማንደረገው? ወይም ደግሞ ስደተኛ ያሉ ጠንካራቶችን ለኢንተርቪው ጋብዙልን ብላችሁ ብዙ ጥያቄ አቀርባችሁልኝ ነበር ከዚህ በፊትና እኔ ደግሞ በጥያቄያችሁ መሰረት የብዙዎቻችሁን ሐሳብ ተወክላለች ብዬ ማስበውና እኔ ደግሞ ስለምከታተላት ፐርሰናሊ ብዙ መልካም ጎኖቿን ያየሁላት አንድ እህታችን አለች ማለት ነው። እሷን እህታችንን ለኢንተርቪው ጋብዣታለሁ ማለት ነው። ሙሉ ፈቃደኛ ሆና ለኢንተርቪው ስለተጋበዘችልኝ ደግሞ በጣም በጣም ከልቤ አመሰግናለሁ። ኢንሻአላህ አሁን ወደ ጥያቄዎቹ ምናልፍ ይሆናል። መጀመሪያ ግን ሙሉ ስምሽንና የሥራሽን ድርሻ እንዲሁም ደግሞ የት ሀገር ልጅ ነሽ እነዚህ ፈቃደኛ ከሆንሽ ከዚህ ጀምረን ጥያቄውን መጀመር እንችላለን ማለት ነው። ብዙ ሰጥቻለሁ። ሰላም አለይኩም ውድ የነጃ ሚዲያ ተመልካቾች በሙሉ ሰላማችሁ በያላችሁበት ይብዛልኝ። የተንቢ ዩቲዩብ ነኝ። ለማታውቁኝ ለምለም እባላለሁ። ትውልዴ ደቡብ ክልል ጉራጌ ዞን የቡታጀራ ልጅ ነኝ። አሁን የምኖረው ሳውዲ አረቢያ ነው። ሳውዲ አረቢያ 7 አመት ከ5 ወር ሆኖኛል። አልহামዱሊላህ። ኦኬ በጣም ደስ ይላል። እንግዲህ እንደሰማችሁት እህታችሁ ሙሉ ስሟ ያው ለምለም ነው። ምናልባት የተንቢ በሚለው ነው ብዙዎቹ የሚያቆሽና ያው እኔ ስምሽን እዚህ ወና ለምለም ያው ለምለም ብዬልሻለሁ ማለት ነው። ስደትን የኖርሽበት ነው አሁን ያለሽበትን ቦታ ስደት ቦታ ላይ ስለሆነ እንዴት ትገልጪዋለሽ? ጥሩ ነው ወይንስ የሚያስቸግር ነገር አለ? ምንድነው አንዳንዴ እኛ ችኩል ነን። በተፈጥሮ ችኩል ነን። ረጋ ብለን የነገና እናስብም የዛሬን እንጂ። እና ብዙ ጊዜ ከምትሰሩበት ቤት ምንም ክፉ ቢሆኑ አትጥፉ። ትጠፉ የሚገጥማችሁ ሌላ ነገር ነው። የሀገር ሰው የሀገር ልጅ ማንም ሊያታልላችሁ አይገባም። እናንተን የሚያስጠፋችሁ ለእናንተ አዝኖ አይደለም፣ ለራሱ ለድለላው እናንተን ደልሎ ሌላ ቤት በገንዘብ ሊሸጣችሁ ነው። እና ከመቶ 80% ጉዳቱ ነው የሚያመዝ ነው። እና እኔ እዚህ ቤት ደስተኛ ነኝ ማለት ደስተኛ ነኝ ስላችሁ ወይንም እንደዚህ ላይቭ ላይ ስታዩኝ የተለያዩ ቪዲዮ ስሰራ ዋው ልትሉ ትችላላችሁ። ቡርቄ እንደልቤው የምኖርም ሊመስላችሁ ይችላል፣ ግን ታግሼ ነው። ልጆች ሲጮሁ አባብዬ አስተኝቼ የሆነ ነገር አርጌ የሆነ ነገር አርጌ በትዕግስት በብልሃት ነው ይህንን አመት ያስቆጠርኩት እንጂ በየቤቱ ሆዲፍጃው ብዙ ነገር አለ፣ መተናኮል አለ፣ ብዙ ነገሮች ይደርሱባል። ግን ብልሃት ያስፈልጋል፣ ትዕግስት ያስፈልጋል።
ይወጣንበት ልናውቅ ይገባል። ይወጣነው የናት ያባታችን ችግር ልንቀርፍ የናታችን ጎጆ ልናስተካክልላት ያባታችን ይሁን ነገር ልናደርግለት ነው ይወጣነው። አንዳንዴ ከሀገር ስንወጣ ትንሽ ነገር ካገኘን ብልጭልጭ ያታለለናል። ይሄ ደግሞ የሚታለሉት በአብዛኛው ጠፍተው የሚሰሩ እህቶቻችን ናቸው። እና ምንድነው ባሉበት ቤት ተረጋግተው በትግስት ሁለቱን አመት እንደምንም ብለው ጨርሰው ሀገራቸው ሄደው ሌላ ሀገር ደግሞ ቀይረው መስራት ይቻላል። ይሄ ሀገር ብቻ አይደለም። እና ሁሌ የምለው አትጥፉ፣ ታገሱ፣ ታገሱ፣ ትግስት ዋጋ አለው ነው የምለው። በጣም ጥሩ ነው፣ ደስ የሚል አገላለጽ ነው የገለሽው። እንደው ከዚህ ጋር ተያይዞ የተንቢ ዩቲዩብ ቻናል ለእህቶች ብዙ ትምህርቶችን ያስተላልፋል፣ ለስደተኞች ብዙ የሚጠቅሙ ነገሮች ብለሽ የምታስቢያቸውን ነገሮች በማስተላለፍ ላይ የምትገኙ እና እዚህ ጋር ተያይዞ እንደው እህቶች ለምን ይዘናጋሉ? የሚዘናጉበት ምክንያት እህቶች በተለይ ስደት ላይ የሚገኙ በተለያዩ ወጣቶች ሊሆን ይችላል፣ በተለያዩ ብቻ እንደ አንዳንድ ወንበዴዎች የሚታለሉበት አጋጣሚ አለ እና ምክንያቱ እንደው መንስኤው ምንድን ነው? ሁሉም ሚዲያ ያወራል፣ እህቶች ተጠንቀቁ ይላል፣ እህቶች አደራ ይላል። ግን እህቶች እንደው አሁንም ቢሆን መዘናጋት ላይ ነው ያሉት እና ምንድን ነው መንስኤ እህቶች መዘናጋት ብለሽ ታስቢያለሽ? ማለት በሚያዩት ነገር መታለል ነው፣ መታለላቸው የዋህነታቸው ነው የሚያጠቃቸው። ብልጥ ሰው አይጠቀም፣ የነገው ያስባል። አንዳንድ የዋህ ወንድ ብቻ ሳይሆን ሴቷም ትጠቀምባታለች። ገባ? እሷን ብታስጠፋት ትሸጣታለች ለሌላ መዳ፣ ወንድ ብቻ አይደለም። የዋህነት ነው የሚያጠቃቸው እና አለመብሰል። አንዳንዴ በልጅነት እንወጣና ምኑም ሳናውቀው ልጅነት በቃ የምናየው ነገር ሁሉ ለኛ ብርቅ ስለሚሆንብን ዝም ብለን እንነዳለን። ገባ? በምናየው ነገር ነገ ምን ይመጣል ብለን ከበስተጀርባችን አናይም፣ አናስብም፣ አናስተውልም። እና ያንን ነው ወደ መጥፎ ነገር የሚያደርሳቸው። ግን በአብዛኛው ጎጂዎቹ የሀገራችን ሰዎች ናቸው። ጎጂዎቹ የኛው የሀገራችን ሰዎች ናቸው። ይሄ ቤት ጥሩ ነው እንዲህ ደሞዝ ይከፈልሻል፣ በሆነ በኢንተርኔት በዋትሳፕ በኢሞ ፈልፍለው በፌስቡክ ያዩትን ፎቶ። አብዛኛው ወደ ገጠር ማህበረሰብ የመጡ ልጆች እንደዚህ አይነት ነገር ያታልላቸዋል። ምን ያደርጉታል መሰለ? በቪዲዮ እየቀረጹ ይልኩላቸዋል። ቡና ሲጠጡ፣ እንጀራ ሲጋገር፣ ወጥ ሲሰራ እና ልክ እንደ ኢትዮጵያ ነው የምንኖረው። እዚህ እረፍታለሽ 40 ቀን በወር ደሞዝሽ 2000 ብር 3000 ብር ነው። እህቴ ለምን ትሰሪያለሽ ማዳም ቤት 24 ሰዓት ያለ እረፍት? ነኛ ጋር ተቀላቀይ፣ ችግር የለውም አንቺ ብቻ ዝግጁ ሁኚ፣ እኛ መተን ነው የምንወስድሽ፣ ከኛ ጋር በልተሽ ጠጥተሽ ትኖሪያለሽ ብለው ያታልሏታል። በአፍ ይደልሏታል። በቪዲዮ የሚቀርጽላት ሲስቁ፣ ሲጫወቱ፣ ቡና ሲያፈሉ ያንን መደለልያ ቪዲዮ ይልቁላት። አልገባ? ግን እዛ ስትደርስ የሚገጥማት ሌላ ነገር ነው። አንደኛ ከገባሽበት ቀን ጀምሮ ለምትተኝበት 1 ሜትር ፍራሽሽ እና ሻንጣሽ እንዲላይ በላሽ ነው የሚደረበው። ኪራይ ትከፍያለሽ ሰራሽም አልሰራሽም። ሁለተኛ የማትሰሪ ከሆነ እስከ ገላ መሸጥ ደረጃ ትደርሻለሽ። ምክንያቱም የምትበዩ የምትጠጩ የምትልሹ ከሌለሽ። አንዳንድ ደግሞ ጋጦጥ ደላላዎችም አሉ፣ ኢትዮጵያውያኖች ናቸው ይሄ የሚያደርጉት። እዚሁ ቤት ተከራይተው የሚኖሩ በዚህ ስራ የተሰማሩ ናቸው። ካስጠፉ በኋላ ቆንጆዬ መሆኗን ሲያዩ ምን ያደርጓታል መሰለ? ስራ ያስቀጥሯትም። ማዳሞች እኮ እየደወሉ ነው፣ ግን የለም ሰራተኛ ይላታል። እቺ ልጅ እንዲርባት ያደርጋታል። እቺ ልጅ ልብስ ጓደኞቿ ሲለብሱ እንድታጣ ያደርጋታል። ስራ የለም ወይ ስትለው ብጠፊ ፖሊስ ይዝሻል፣ ስለዚህ ከዚህ እንዳትወጪ እስኪገኝ ድረስ ተረጋጊ ይላታል። በቃ ታግሳ ወር 2 ወር ከሞላት በኋላ ሁሉ ነገር ሲደቁሳት፣ እጇ ባዶ ሲሆን ይሄንን ስራ ያመጣላታል። ገላሽን ብትሸጪ ለወንድ ልጅ
በደቂቃ ውስጥ ምንም ችግር የለውም እኛ አለን ምንም አይተውኝም እንደዚህ እንደዚህ ነው ብሎ የሥራውን ባህሪ ነግራታል። በዚህ ሰዓት ነው የሚከፈልሽ 500 ሪያል ይከፈልሻል 500 ሪያል አንቺ አንድ ወር እንኳን ማዳን ቤት ሰርተሽ የማታገኙ ነው ምንም ችግር የለም እነዚህ እህቶችሽ በእንደዚህ አይነት ሥራ ነው የሚሰሩት አታይም እንዴት እንደሚኖሩ አርቲፊሻል ራሱ ወርቅ ነው ይያሉ አምጥቶ ያሳዩዋታል በዚህ ነው የገዛ ነው እንዲሰርተን ነው ይሏትና እቺ ልጅ ወዲያው በቃ ምክንያቱም ገንዘብ የላትም ምትበላው ምትቀምሰው እንኳን ዘ ደላላ ቤት የላትም ገባ ምትለብሰው የላትም ለዛ ለ1 ሜትር ፍራሿ መለም ምትተኛበት እንኳን ምትከፍለው የለም ስራ ስላጣች እሺ ትለዋለች አየ ስራ ስላጣች እሺ ትለዋለች ይህ ደላላ እሷን በ500 ሪያል ለወንድ ልጅ አሳልፎ ሲሸጣ እሱ ነው የሚቀበለው ስትመጪ ነው መሰጠሽ ይላታል አንደኛ የሚሰጣት ወይ 250 ብር ነው ወይ 200 ብር ነው 300 ብር ግን እሱ ነው የሚወስደው ለምን እንደሆነ ታቃላች ለወንድ ልጅ አሳልፎ የሚሸጣችሁ ማዳም ቤት በወር ወይ 3000 ብር ነው ተስማምቶ የሚያስገባችሁ 2000 ብር በሰጣችሁ 1000 ብር ነው የሚጠቀመው አንቺ ግን በየሰዓቱ እንደዚህ የሚሸጥሽ ከሆነ አንድ ወር ሙሉ በአንቺ ብቻ እስከ 10000 ብር ያገኛል እና ይሄ ነው ጥቅሙ ስለዚህ በአብዛኛው በተለይ ሪያድ ውስጥ የሚኖሩ ወንዶች ቤት ተከራይተው ሽጋ ተከራይተው 24 ሰዓት ኦንላይን ቁጭ ብለው ኢሞና ዋትስአፕ ከሀገራችን ከገጠራማ ክልል የመጡ ቆንጂዬ ልጆችን ወጣቶችን በሚያገኙበት ኢንተርኔት አግኝተው ጀንጅነው ያልሆነ ነገር ቪዲዮ ልከውላቸው ብሩላ ይላክላል ብሩላ ቤተሰብ ከቸገረ እኛን ልክልሻለን አይዞሽ ብለው እንደ ቀብድ ማለት ነው የሷን ልቧን ለማታለል ገንዘቡላ ይልካሉ ለቤተሰቦቿ እሷን ስኪያስወጧት ምክንያቱም ቆንጂዬ ናት በዚህ ቆንጅኗ ይጠቀሙባታል እና ይሄ ነው በእኛ በሴቶች ልጆች ላይ እየደረሰ ያለ በደል ይህ ሲደርስባት እቺ ልጅ አንድ ቀን ጉልበት የሚከዳል በሽታ አለ እርግዝና አለ መሞትም አለ ቢገልሽስ እንኳን አረቡ ቢገልሽ ወይ ማንዳቸው ቢገልሽስ ብትሞችስ ማን ተጠያቂ አለ ለቆሽ ነው የሚወጣ ይሄን ልታውቅ ይገባል ሁለተኛ ማርገዝ አለ እዚህ ሳውዲ አረቢያ በጣም ሰዎች ያልተገነዘቡት ነገር እየታለሉ ያለበት ነገር ምንድነው ሁሌ የምጮ አንድ ሴት ስታረግዝ እስከ 10000 ሪያል ነው የምትከፍለው የምትወልድበት ማለት ነው ሆስፒታል ይህ 10000 ሪያል እሷ ወይ በሁለት ቀን ስተት ወይ በአንድ ቀን ስተት ነው ያረገዘችው ልጁ እንኳን ያስረገዛት ልጅ እንኳን የለም አጠገቧ አብዛኞቹ እዛው በደላላው ቤት ሺሻ ሲነፉ ሲተረማመሱ ነው የሚያድሩት እና በዛ አጋጣሚ ልጅ ይፈጠራል ይህ ሰው ወይ ጅዳ ነው የሚሄደው ወይ የሆነ ስራ አግኝቶ ይሄዳል የሚያውቀው ታሪክ የለም የዛን ቀን ላይፍ ሆኖ ቀጨው አሳለፈው ይህች ልጅ እስከ 4 ወር እስከ 5 ወር ማዳም ቤት ትሰራለች ከዛ በኋላ ነው የሚታወቃት ማርገዟል ነገ ስትል ከነገ ወዲያ ስትል በቃ ወይ ሞታለው ሳስወርደው ስትል ልጅ ሆዷ ላይ ያድጋል ከዛ መውለጃዋ ሰዓት ሲደርስ እንግዲህ ከ5 ወር ጀምሮ እስከ 9 ወር ባለው ሴት ልጅ ማዳም ቤት ተቀጣሪ ማለት ዘበት ነው አትሰራም እንዴት ነው ደረጃው ብትሄደውና ምትመጣው ቀኗ ይደርሳል አንደኛ ስራ አቋርጣለች መውለጃ እንኳን ገንዘብ የላትም ሁለተኛ የምግብ ህልው አለ ብዙ ነገር አለ ከዛ ምንድነው ሽንት ቤት ውስጥ አመጣው ከሞትና በህይወታቸው ፈርደው ሽንት ቤት ውስጥ አመጣው ይወልዳሉ እነዚህ ሴቶች ትዝካላችሁ እኔ ቪዲዮ እጄ ላይ አለ ግን መፖስተታ ብዙ ጊዜ በቃ መፖስት እየፈለኩኝ ማስተማሪያ ይሆናል ብዬ አልፖስተው ሽንት ቤት ውስጥ የማዳም ሽንት ቤት አመጣ ወልዳ ማዳም ከማን ነው ያረጋሽው ብትላት ጓደኛዬ ነው አለችው ባልሽ ነው ወይ ስትባል አይደለም ዝም ብሎ ጓደኛ ነው ሽንት ቤት ውስጥ አመጣ ልጁን እንደዚህ በጃኬት ይዛው ሐራ ብትሞትስ ቆይ እዛ ሽንት ቤት ውስጥ መውለድ ማለት ቀላል አይደለም በህይወትና በመኖር መካከል ያለ ምጥ ነው ይሄ ሁሉ አደጋ የሚደርሰው ከመጥፋት ነው ከመጥፋት ተሰብስበው ማዳም ለምን ሰባ እኔ እዚህ ቤት ስመጣ 700 ብር ነበር ደሞዜ ዛሬ ላይ አይደለም ታግሼ የልጆቹን አመልችዬ የሰዎችን አመልችዬ ታግሼ ቀስ በቀስ እያደኩኝ ነው እዚህ ደረጃ የደረስኩት ብድግ ብዬ አይደለም
እና እናንተም ልትታገሱ ይገባል ነው ማለት ነው። ልጅዚ አትጥፉ። ከመጥፋት በጣም ብዙ ነገር አለ። አንድ ቀልድ ላጫውታችሁ። አረብ ሀገር ከመምጣታችን በፊት አባዬ ልክ አረብ ሀገር እንደመጣው መኪና ነው መልከለት ምገዛለ ቤት ነው መሰራል እንልና አባቶቻችን በቃ ዘስፔንስ እናረጋቸዋለን አረብ ሀገር ስንጀምር ግን ከአንድ አመት በኋላ አባት መኪና ሲጠብቅ እሷ ወያላ ትልካለች በሻንጣ ያ ወያላ ማለት ልጅ ማለት ነው ለጫወታ ነው ያው ይገጥማል እንግዲህ ልጆቻችን ካርጎ ዝን ይወልዳሉ ቤተሰብ ልጅ ወልዶ አሳድጎ ለቁም ነገር አበቃው ወግ ማረግ ላይ ነው ሲሉ እኛ እንግዲህ ልጅ ነው ምንለከው አብዛኛው ሁለት ሶስት ልጅ ላይ ምልካለ ለቤተሰቡ እኔ ሰርቼ ገንዘብ ልካለው ልጆቼ እናት አባት ያሳድጋሉ ብለው ማለት ነው ይሄ መሆን የለበትም ይሄም የመጣው ከመጥፋት ነው በመጥፋት በጣም ብዙ ፈተናዎች ብዙ እናንተ ልትፈቱት የማትችሉት ፈተና አለ ስትጠፉ ማዳም ተከሳችኋለች ወርቅ ይዛ ብትጠፋች የናህል ግራም ብላ ነው ክስ የምታስገባው እናንተ ምንም ሳትሰርቁ ልብስ እንኳን ሳትይዙ ብትወጡ እሷ ክስ ታስገባችኋለች በቃ ለክ ኢትዮጵያ ልትሄዱ የሆነ ጊዜ ሀገራችሁ መግባታችሁ አይቀርም ኢትዮጵያ ልትገቡ ሲሆን አሻራ ስትሰጡ ክስ ይወጣባችኋል የማዳም ክስ በዚህ ተከሰሻል ትባያለሽ ማዳምሽ ጋር ነው የሚደወለው ያቺ የጠፋሽባቷ ማዳም ባትሰርቂ ራሱ እንግዲህ ምስክር እኮ የለሽም ከዛ እስር ቤት ነው የምትመቀመቂው እስር ቤት ማንንም ማዳም 15000 ሪያል ከፍላ አምጥታሽ ስትጠፊባት ዝም አትልም ወዲያው ነው የሚከሷችሁ ልጅ በመምታት ይላሉ ወርቅ አብዛኛው ወርቅ ሰርቀው ነው የሚሉት ገንዘብ ሰርቀው ነው የሚሉት እና ለምን እስር ቤት ተሟቀቂያለሽ ሀገርሽ በሰላም ሰርተሽ ትንሽም ይሁን ገንዘቡ በረካ ይጣልበት በቃ ሀገራችሁ ግቡ ሌላ ሀገርም ቀይራችሁ መስራት ትችላላችሁ እና በፍጹም መጥፋትን አለመክርም በመጥፋት ብዙ እናንተ ልታስቡት ልታዩት ልትሰሙት የማትችሉ ድርጊት ነው የሚደረገው በገዛ ባገራችሁ ሰዎች በገዛ በጎረቤታችሁ ልጆች ናቸው የሁሉ ሊደርስባችሁ በማንም አይደለም እና አትጥፉ ነው የምለው ታገሱ ከታገሳችሁ ብዙ ነገር ይቀየራል እኔ እዚህ ቤት ስመጣ ይጣየው ማለት በቃ ብዙም አይደለም ምግብ ሰርቼ ላቀርብ የሚበሉበት እንኳን ሳልይዝ ፍቃደኛ አልነበሩም ገባችሁ ገና እንደመጣው ሰሞን ንቀት አለ አረብኛ አታውቅም ምን እንደሚሉ አታውቅም የሆነ ነገር ሲሉ ምንድነው ያሉኝ ጭንቀት አለ ያንን ሁሉ ተቋቁሜ ነው ዛሬ ላይ ሊሄድ እንኳን የአንድ ወር ሲቀረኝ ሰውዬ በቃ ባየኝ ጥሮ አንቺ ስቴጅ ምንድነው ምን ሆነው ነው የሚሉት እንግዲህ ፊሊፒን ሰራተኛ ተመጣልሽ ግን በቃ አንቺ ስቴጅ ምንድነው ምን ሆነው ነው እኔ ሲነሱ እኔ ከሌለው ወይ ከተኛው ቤቱ ላይ ይተኛል ነው የሚሉት በቃ አብሮ ይተኛል ለምለም ስትነሳ እንዲስ ታንጋጋው እጣን ስታጨስ ነው በቃ ቤቱ ሞቅ የሚለው ነው የሚሉት ይሄ ሁሉ ከመታገስ ነው እኔ ስመጣ የሚበሉበት ሳህን እንኳን በእጅ አለካ ይጠየፉት ነበር እና መታገስ ትልቅ እንትን አለው ላለው ሁላችሁም ታገሱ በጣም ደስ የሚል ገለጻ ነው ሐቂቃ ሁለት ሶስት ጥያቄ እንደውም ከመጠየቅሽ በአጠቃላይ ጀነራል ሳፋ ያደረክሽ ነው መልሽልኝ በጣም ደስ ብሎኛል ከዚህ ጋር ነው ከዚህ አጀንዳ ሳንወጣ አንድ መጠየቅ የምፈልገው ነገር አለ ማለት ብዙዎች ጥሩ መስሎ የሚታያቸው ነገር ግን በዚህ ሰዓት ደግሞ ጉዳት ያስነሳው ይደም ደግሞ ብዙዎቻችን ላይ ጠባሳ እየጣለ የሚያልፍ ነገር አለ ምንድነው ያረብ ሀገር ትዳር ወይንም ደግሞ ያረብ ሀገር ፍቅር የሚባለው ነገር እንደው እንዴት ታየዋለሽ ባጭሩ እንደው እስቲ ገልጪ ምን ይመስላል ኤክስ አንቺ 3 አመት እርግጠኛ ሆኜ የምነግርሽ ነገር ምንም ከሌለሽ ደላላው ቤት ማንንም አያገባሽም ስላለሽ ነው ያገባሽ ገንዘብ ስላየብሽ ነው ያገባሽ ሐቂቃን ያንድ ብር ከሌለኝ ሪያል ከሌለኝ የሰንዶሽ መግዣ ማንንም ሊያገባኝ አይመጣም ለትዳር እዛው ደላላው ቤት ሆኜ እንኳን
ገንዘብ ግን ሁለት አመት ሶስት አመት የሰራውበት ወርቆች ካሉኝ ካየብኝ አንዲች ማለት ዳር ተሆናለች ይላል። ታዲያ ይሄ ራሱ ትዳሩ ራሱ የአንድ አመት ዳር ነው። ግፋቢል አንደኛ የኛ የሀገራችን ወጣቶች በቃ ምን ልበል በጣም ብዙዎቹ አይሰሩም። እዚህ ሀገር እንደምታውቀው አልሐምዱሊላህ በረካው ባንድ ብር ጠግበተኛለክ እና እንደምንሰማው አይደለም። ብዙዎቹ ሰርተው ተንከራተው የሚኖሩ ትዳራቸውን የሚያስተዳድሩ አሉ። የኛ ግን ወንዶች በሴት እጅ ላይ የሚቀለቡ ሴት ልጅ ሰርታ ማዳም ቤት ሰርታ ገንዘብ አምጥታ የምትሰጠው ነው የሚበዛው። እንቢ ካለች ይፈታታላ፣ እንቢ ካለች ይለቃታላ፣ እንቢ ካለች ይሄድባታላ። እና አረብ ሀገር እመኝ ይሄ 20 ሺህ ብር 30 ሺህ ብር ፈጅተሽ ሰርግ የምትደግሽው ቤሎ ለብሰሽ ያዙኝ ልቀቁኝ የምትይው የሰርግሽ ለተአብረውሽ የጨፈሩ 50 እና 20 ጓደኞችሽ የቸገረሽ ቀን ግን አንድ ኪስ ሩዝ አይሰጡሽም። ይሄን ልታውቂ ይገባል። ይሄ 30 እና 40 ሺህ ብር ሰርግ ወጪ ብለሽ የምትጨፍሪበት ገንዘብ ሀገርሽ ላይ ይዘሽውበት ገቢ ትልቅ የምታድጊበት ትልቅ ልጅ የምትሆኚ ሴት ነሽ። ይህናል ገንዘብ 30 ሺህ ሪያል ካላችሁ ለሰርግ አትጋር አትጨፍሩበት አታባክኑት። ትዳራችሁ በቃ ማለት አሉ ግን ምራጥ ማለት ወንዶች ዝም ብላችሁ ከደላላ ቤት ሺሻ ሲነፋ የሚውል ወንድ አይደለም ለትዳር የምትመርጡት። በደንብ እኮ ሸሪካ የሚሰሩ ወንዶች አሉ። አራንዲውም በጎችም እየጠበቁ ደና ደሞዝ የሚቀበለው የሚገዝ የሚከፈላቸው አሉ። እና ወንድ ሊመርጡ ይገባል። እነሱ ምንድነው እዛው በቃ ትንሽ ቆንጆ ከሆነ በቃ ትንሽ አለባበሱ ያሳመረ ከሆነ ሺሻ ሲነፋም ቢሆን ችግር የለውም በቃ ታገባለች ብር ካላት እሱም ያጃጅላታል። እና ይሄ የአረብ ሀገር ትዳር በጣም ነው የምቃወመው። በጣም እጅጉ በጣም ማለት ነው በከፊል እናትሽ እኮ በየቤቱ በየጎረቤቱ በየሀገሩ የሰው ሰርግ የምትበላው ነገ ያንቺም ሰርግ ደግሳ እልል ብላ ወግ ማረግ ማየት የምትፈልግ እናት አለችሽ። ነገ ያንቺም ልጅ ስትወልጂ መተው እንድትጠየቅ የምትፈልግ እናት የምትጓጓ እናት አለችሽ። ነገ ያንቺ ልጅ ባይኗ ማየት የምትጓጓ ኢትዮጵያ እናት አለች። ምንም እናቶቻችን ምስኪንም ይሆኑ ደሃም ይሆኑ የኛ ዋግ ማረግ ማየት የሚፈልጉ እናት አሉን። አንቺ እዚ ደግሰሽ ብትጨፍሪ ብትዘይ ከምንም አታልፊም፣ ከአንድ አመት አታልፊም። አንድ አመት ነው ያ ሁሉ ነገር ያበቃል። መቼ ነው ልክ ስታረግጂ ነው። ስታረግጂ ወንድየው የቤት ኪራይ ይጠብቀዋል፣ እህል ውሃ አለ። ገና ደግሞ ይሳቀቃል። ስትወልጂ ወተትና ፓምፐርስ አለ። ሲሳቀቅ ምን ያደርጋል? ለቆሽ ይጠፋል። የት የት ይበጣጠስ ገባ? ጥሩ ስራ የለውማ። ሸሪካ አይደለም የሚሰራው። ወይ 4 ሺህ ብር 3 ሺህ ብር ከሆነ ይችላል፣ ግን በ1 ሺህ ብር ምን ውስጥ ነው የሚገባው? ጭንቅ ሲለው ለቋት ይጠፋል። ያኔ ምን ማድረግ ነው ያለባት? አስፋልቶታ ያዙ ነው። አስፋልቶታ ለቆኝ ጠፋ። ወይንም ያ ድሮ የተገናኙበት ደላላው ቤት አንኳኩታ ትሄዳለች። በእርግጥ ሊቀበሏት ይችላሉ፣ ግን ጊዜያዊ ነው። ከዛ እነሱም አውጥተው ነው የሚጥሉሽ። ማንም አይቀበልሽም። እና ልታቂ ይገባል። ትንሽ ገንዘብ ካላችሁ ሀገራችሁ ግቡ። እናንተ ቢጤያችሁን አግቡ በሀገራችሁ። ለምን ሽሮ አይሆንም? እናታችሁ ደግሳችሁ ትድራችኋለች። በጣም ደስ የሚል አገላለጽ ነው። እኔም ውስጥ ላይ ያለው ነገር ነው የተናገርሽ። ማለት ብዙዎች ሲናገሩ ይሰማል፣ ግን የሚተገብረው ሰው አነስተኛ ስለሆነ ነው ደግሜ ጥያቄውን ያነሳሁልሽ ማለት ነው። አንድ ጥያቄ ደግሞ ላንሳልሽ እስኪ። ብዙዎች አሁን እንደው ስደት ሲገባ ወይም ሳውዲ አረቢያም ሲመጣ ዱባይ ሲመጣ የተለያዩ አረብ ሀገራቶች ሲኬድ በጣም ብዙ ገንዘብ የሚታፈስ ይመስላቸው አሉ፣ ከቤተሰብ አካል ይሁን ከወንድም ከእህት ከምናምን እና እንደው አሁን ያለው ተጨባጭ ወይም መዋቅሮ ማለት ነው፣ አንቺ እዛ ላይ ቦታው ላይ ሆኖች ስላለች ማለት ነው፣ ሀገር መስራት ይሻላል? ሀገር ላይ መለወጥ ይሻላል? ወይንስ ደግሞ ስደት ተሰዶ የተገለመጡ ብዙ ብዙ ነገር በደል የደረሰባቸው መስራት ይሻላል? እንደው የትኛውን ትመክሪያለሽ አንቺ? ሀቂቃ ስደት ይለውጣል።
ካወቅበት ብስል ኮንክ ብልጭልጭ ካላጣለለክ ውስኪም ተጠጣ ሽንት ቤት ነው ክትፎም ተበላ ሽንት ቤት ነው ውሃም ጠጣ ሽንት ቤት ነው ቂጣም በላ ሽንት ቤት ነው አየ ብስል መሆን ያስፈልጋል ለምን ወጣው የሚለው ነገር ጭንቅላቱ ላይ ካለ በስደት ሀገር በርግጥ ያሰበበት ቁም ነገር ላይ ደርሳል ቤትም አርጎ ይምጣ የትም ይግባ የትም ይውጣ ብስል ከሆነ ጠንክሮ የሚሰራ ሰው የወይንም የምትሰሪ ከሆነች ያልፍላታል ታዲያ ብልጭልጭ እንዳልኩክ ውስኪም ተጠጣ ሽንት ቤት ነው ውሃም ተጠጣ ሽንት ቤት ነው ይሄ ነገር መለየት ከቻሉ በርግጥ እኔ ስደት በጣም ጥሩ አይደለም ለኛ ለሌላው ማህበረሰብ እንተርፋለን እና ስደት በጣም ጥሩ ነው መከራለው እኔ ችግር የለብኝም ምክንያቱም በኔ ስላየሁት ግን አብዛኛው ደግሞ ኢትዮጵያ ያሉ ማህበረሰቦች አይረዱልንም ብር የምናፍስ ነው የሚመስላቸው በርግጥ ምክንያቱም እነሱ ቦታው ላይ ስላልሉ እኛም ደግሞ ቤተሰብ እንዳይከፋው ይያልን ፎቶም ሲሉን አምሮብን ሸብርቀን እንነሳና እንልካለን ገንዘብም ሲሉን ካገኘነው ከደሞዛችን ላይ እንልካለን ያ ነገር በቃ እኛ ተመችቶን ቦርቀን ጨፍረን የምንኖር ስለሚመስላቸው ያው አረብ ሀገር ስንመጣ ቤትም ስለምንሰራ አላት እንጂ የላትም አይሉም እና የኢትዮጵያው ማህበረሰብ እንዳለም ሆኖ አይረዱም ምክንያቱም በአፍ አይደለም መተው ግን ቦታው ካዩት በአንድ ቀን ይረዱታል እንዴት እንደሚመጣ ገንዘቡ እስካላዩ ድረስ ግን መፍረድ አንችልም ግን እዚህ መታችሁ የምትሰሩ ከሆነ እናንተ ትልቅ ደረጃ መድረስ የምትችሉ ልጆች ናችሁ ድሚያችሁን ቁጥባችሁ አላማችሁን እቅዳችሁን በደንብ የምትመፈጸም የምትችሉበት ሀገር ነው የትም ሆኖ ስደት ላይ ማለት ነው አንድ ነፍስ ለያዛችሁ በቃ ሰርታችሁ ቁጥቦናችሁ መኖር ትችላላችሁ እኛ ምንድነው ኢትዮጵያውያን ትንሽ ፋሽን ያስተላልናል ፋሽን ሾው እንላለን ጓደኛዬ ውስኪ ጠጣች ብለን እንጠጣ እንሄዳለን ጓደኛዬ ይሄን ጫማ አደረገች ብለን እናደርገው እንሄዳለን ምክንያቱም ያንን ካላደረግን ትንቀናለች የሚል ነገር አለ በእኛ ማህበረሰብ አብዛኞቻችን ላይ ያ ነገር ደግሞ የበታችነት ስሜት ነው እና አብዛኞቻችን ይሄ ነገር ነው የሚያታልለን የሚሸውደን ወደ ኋላም የሚያስቀረን የሚያሰንፈንም ደሃም ያደርገንም ይሄ ነገር ነው ግን ብልጡኝ ብልሁኝ በቃ ስደት የመጣሽው ሊያልፈልሽ ነው ልትሰሪ ነው ምንም ልበሽ ምንም ሁኝ ምንም አድርጊ ብቻ የመጣሽበትን አላማ ግብ አድርሽ እኔ የመጣሁበት አላማ አንድ ነው አንደኛው ለወላጅ አባቴ ቤት መስራት ነበር ሁለተኛው ደግሞ የራሴ የሆነ የንግድ ገንዘብ መያዝ ነበር በቃ እኔ ዛሬ ጓደኞቼ የሚለብሱትን ሳያምረኝ ቀርቶ አይደለም የሚገርም ነገር ኢትዮጵያ የዛሬ 3 አመት ኢትዮጵያ ነበርኩኝ والله አንድ በጣም ማረሳው ነገር የሆነ ቀን ምንም አይነት ገንዘብ የለም እጄ ላይ ማለት 5 አመት የሰራውበትን ገንዘብ በቃ ያው ቤት ተሰርቶበታል እና ጓደኞች ይደውለውልኝ እንግዲህ ለአረፍት ነው የሄድኩት በእውነት ነው ምልክ ነይ ሻይ ቡና እንበል ካፌ ነኝ አሉኝ ደውለውልኝ እኔ ግን 10 ብር አጥቼ 10 ብር ማለት ነው አጥቼ አይ እናንተ ሻይ ቡና በሉ አሁን አሞኝ ተኝቻለሁ አልኳቸው እኔ 5 አመት ሰርቼ ነው የሄድኩት አልኳቸው ጓደኞቼ 5 አመት ኦኬ ግን ገንዘብ ስላጣው 1 ሳንቲም ድምቡሎ ስላጣሁኝ አሞኝ ተኝቻለሁ አልኳቸው ነይ ሻይ ቡና ሲሉኝ እና በአብዛኞቻችን እዚህ አረብ ሀገር ሆነን በቃ ኢትዮጵያ ምን ቸገር አይመስልንም የሳሙና መናጣበት ጊዜ አለ ሰዎች ደግሞ አይረዱልህም ከአረብ ሀገር ኮን የመጣው ሁሌ አለህ እንጂ የለህም አይሉ እኔ እንደዛ 10 ብር አጥቼ የስተኛ ቤተሰብ እንኳን አይረዳልኝም ቤተሰብ የወለዱኝ እናትና አባቴ እንኳን አያውቁልኝም ውስጤ የላትም 10 ብር አይደለም የሚሉት በቃ ሁሌ ቦርሳዬ አለው ነው ገባ ወንድሞች አለው ነው በቃ
እና ይሄ ነገር ሁላችንም ልናውቅ ይገባል። ኢትዮጵያ ስንሄድ ይቸግረናል። እኛ የዋሆችነን ስደትን ከቀመሰን በቃ ለእናታችን ማሟላት፣ ለአባታችን ማሟላት፣ ለእህት ወንድሞቻችን ማሟላት ለእኛ አንልም። ያ ነገር ይጎዳናል። እኔን የጎዳኛው 10 ብር እስከ ማጣት ደረጃ የደረስኩበት ሁኔታ ነው። በጣም ደስ የሚል ሰፋ ያለ መግለጫ ነው የሰጠሽው። እስኪ እንደው አሁን ደግሞ ወደ ለምለም ወይንም ወደ ተንቢ ዩቲዩብ ቻናል ልመለስ እና አንድ አወዛጋቢ ነገር እንደው ባንቺ ላይ ይሰነዘራል። እሱ ምንድነው? ምን ብዬ እንደምገልጽልሽ አላውቅም። ብቻ ግን የሚሉት ነገሮች ኮሜንት ላይ የሚጻፉ ነገሮች ላይቭ ላይ አንዳንድ ጊዜ በመከታተልበት ሰዓት ላይ አንቺ ቋጣሪ፣ አንቺ ስግብግብ፣ አንቺ ሌባ፣ አንቺ ውሸታም፣ አንቺ የኖርሽ ያለሽው የተመቻቸ ቤት ላይ ነው ያለሽው፣ የምትናገሪን እኛን ደግሞ ለእኛ ዝነሽ ሳይሆን ለዩቲዩብ ለመሸቀያ ነው በቃ ወይላ አኺሪሂ የተለያዩ መሰል ነገሮች ይሰነዘሩብሻል። ግን ከዚህ ጋር ተያይዞ ደግሞ አንቺ በጥንካሬ በጣም ብዙ ስድቦች ናቸው የሚቀርቡሽ። እኔ እንደዚህ አይነት ስድቦች እኔ ላይ ቢመጡ እኔ የምቋቋም አይመስለኝም። እና እነዛን ሁሉ ችለሽ ለእህቶችሽ ምክር በማስተላለፍ ላይ የምትገኙ እና እንደው ያለው እውነታ ምንድን ነው? ማለት አንድ ሰው ልጅ መቼም ሲተረብ ወይም ሲተች ከሩቁ ነው ከማማት ቀርቦ እንደ እህት እንደ ወንድም እንደ ጨዋ ባህሪ ማለት ነው መጠየቁ የተሻለ ስለሆነ እንደው ምንድን ነው የሚናፈሰው ነገር? ላይቭ ላይ ሲገኙ ብዙ የሚሰደቡ ሰዎች አሉ። አልፎ ደግሞ እኔ አጸያፊ ቃላቶች የሚሰነዝሩ አንዳንድ አካላቶች አሉ እና ምንድን ነው የምታያቸው ነገር? እስኪ እንደው ምንድን ነው ያለው እውነታ ምንድን ነው ያለው እውነታ? አበሻ ወይንም እኛ የማንቀነው በሰው ልጅ በእድሜው ብቻ ነው በእድሜክ ብቻ ነው እንጂ አንተ ከኋላ የተነስተህ ስታድግ ስትበልጠኝ አንተን ልጥልክ እንጂ የምፈልገው ወይንም ልደርስብህ አንተን እየጎተትኩኝ ልደርስብህ እንጂ የምፈልገው እንድትበልጠኝ አልፈልግም። ገባክ? አብዛኛው ማህበረሰብ ሁሉም እያልኩ አይደለም፣ ሁላችንም አይደለንም። ሌላው ደግሞ በእርግጥ እኔ ሁልጊዜ ምንድን ነው የምለው ስደት ሀገር ሆናችሁ በቃ አትጥፉ፣ ከጠፋችሁም እየሸረሞጣችሁ ነው እንደዚህ ማለት። አሁን ከአንደበቴ ይሄ ቃላት ሲወጣ በእርግጥ በጣም ይከብዳል ለመቀበል፣ ግን እንደዚህ የሚናገር ሰው ያስፈልጋል፣ የሚያስደነግጥ ሰው ያስፈልጋል። ገባ? ሲጨፍሩ ስናይ፣ ሺሻ ሲነፉ ስናይ ዋው ምናምን ልንላቸው አይገባም። እንደዚህ አይነት ስራ ሲሰሩ ልናስደነግጣቸው ይገባል። ለነሱ ብቻ ሳይሆን ከዚህም በኋላ በጣም ብዙ ስደት የሚመጡ እህቶች አሉ። ይሄ ቪዲዮ ሶሻል ሚዲያ አንተ እንኳን በትደልተው በብዙ ቻናል ላይ አለ፣ ያገኙታል። እና እኔ እየሆነ ስላለ ሳይሆን ገና ለሚሆነው ይሆናል ብዬ ነው የማደርገው። ያው የሚሰድቡኝ እንግዲህ አንድ በቅናት ነው እንዳልኩክ። ምክንያቱም ሰው ከኋላክ ተነስቶ ሲበልጥክ እንዴት የሚል ጥያቄ ይፈጠርብሃል። እና አንተን ሊጥልህ ሊጎትትክ ትንሽ ነገር ነው የሚፈልገው ከአንተ በቃ ትንሽ በቃ። አሁን እኔ እጄ ላይ እንግዲህ ጥፍር እዚህ ጋር አሁን እንደምታዩት ይሄ ጣቴ ጥፍር የለም እና ስለዚህ ጣቴ ይናገሩኛል፣ ስለነዚህ ሳይሆን ስለነዚህ ይነግሩኛል። ይሄ ነው በቃ እኛ ላይ ያለው ጎበዝ፣ በርታ፣ ጥሩ ነው፣ በርቺ አይደለም። አብዛኞቹም ደግሞ አመሰግናለሁ፣ በጣም የሚያበረታቱኝ እህቶች አሉ። ያው ከሚሰድቡኝም ደግሞ የሚበልጡት የሚያበረታቱኝ ስለሆነ ለእነዛ ሰዎች ደግሞ አንድ ቀን ይወዱኛል ብዬ ተስፋ አደርጋለሁ። ብሎክ አላደርግም። ብሎክ መፍትሄ ሊሆን አይችልም። ብሎክ የሽንፈት ምልክት ነው። ማንም ሰው ሲሰድባችሁ ብሎክ ማድረግ የለባችሁ። ዲስላይክ እንኳን ሲሰጣችሁ ኦፍ እና ኦን ማድረግ የለባችሁ። ዲስላይኩ እናንተን ሊያበረታታ ይገባል። የበለጠ ቪዲዮ፣ የተሻለ ቪዲዮ ይዛችሁ እንድትቀርቡ ነው። እኔ አንድ ቪዲዮ ላይ ዲስላይክ ከበዛበት አሃ ምንድን ነው ብዬ አየዋለሁ። እኛ አንዳንዴ በስሜት ሆነን የምንናገረው አናውቅም። ነርቭ ነው በቃ የሚነካው። ያ ሰው ደግሞ ሲናደድ ዲስላይክ ያደርግሃል፣ ተመልሰህ እንድታይ ያደርጋል ራስህን። እና ዲስላይካችሁን አትደብቁ፣ ላይኩንና ዲስላይኩን። በነገራችን ላይ ማለት ነው በነገራችን ላይ አንድ ነገር ሳላስተላልፍ አላልፍም።
ዮኒ ማኛ የቻናሉ መዘጋቱ ትልቁ እንትን ምን እንደሆነ ታውቃላችሁ? እሱ ላይኩን እና ዲስላይኩን ኦፍ ነው የሚያረጋው። ኦን ገባችሁ? እና ለካሹካ ሲያመለክትበት እነዛ በአራት ቪዲዮ ሲያመለክትበት ይዘጋበት ይቻለው ላይኩ ክፍት ቢያደርገው በበዛ ቪዲዮዎች ባመለከተበት ቪዲዮ ላይክ ቢበዛ ዩቲዩብ እርግጠኛ ሆኜ የምነግር ነገር አይዘጋበትም ነበር ዩቲዩብ ቻናሉ። ምክንያቱም ይህ ቪዲዮ በማህበረሰቡ ዘንድ ተወዳጅ ነው እንጂ እንትን አይደለም። እና ይሄ አንድ ሰው ነው የጣላው ገባ? አንድ ሰው ነው። ስለዚህ ዩቲዩብ ለህዝቡ እንጂ ለአንድ ሰው አይደለም። ዩቲዩብ ማለት ሶሻል ሚዲያ ማለት ነው። እና ላይክ እና ዲስላይክ መቆለፍ የለባቸውም ነው የምለው። በዮኒ ማኛ መማር አለብን። አሁንም ዮኒ ማኛ ላይክ ነው፣ ገና ሲገባ ላይክ ነው፣ በቃ ላይክ። በጣም ተከክል ጥሩ ነጥብ ነው አሁን ያነሳሽልኝ ማለት ነው። አጠቃላይ እንደው ወደ ማጠቃለያው እየተደረስን ያለነውና ማለት ነው እንደው በቅርቡ ታስተውሽዋለሽ አንቺም ከአንድ ውሻም ጋር ያደረግሽው ሙአመላ፣ በቃ ያ ነገር የሆነ ሰውኛ ነው። በአጠቃላይ ከምንም ከሃይማኖትም ጋር ላይ የሚገናኝ አይደለም። ከምንም ጋር በሁሉም ሃይማኖት የሚደገፍ ነው። ሰውኛ የሆነ በቃ ማንኛውም ባህሪ ያለው ሰው ሂውማኒቲ የሚያስበው ነገር ነው። እና እኔ ፐርሰናል አስደስቶኝ እንደውም ቪዲዮ ሰርቼ ነበር። ሌሎችም የሰሩ ሊኖሩ ይችላሉ። ያ ነገር መልካምነት ባህሪ፣ አልፎም ደግሞ ከሌሎች እምነቶች ጋር ማለት አሁን እኛ ሙስሊሞች እንደ ሙስሊም ባለፈው ስትናገራቸው የነበሩ መልካም ነገሮች ነበሩ። ላይቭ ቁጭ ብዬ ስለመከታተልሽ ብዙ ጊዜ ብዙ ነጥቦችን ካንቺ እማራለሁ እና በእኛ ላይ የሚሰነዘሩ አንዳንድ ነገሮች አሉ። በእህቶች ወንድሞች ላይ ምናልባት አንዳንድ የሚያጠፉ ሊኖሩ ይችላሉ። አንዳንድ የሚሳደቡ፣ አንዳንድ የሚተቹ፣ አልፎም ደግሞ ሌላ ሃይማኖት የሚዘርፉ ሊኖሩ ይችላሉ። አናቅም። ግን ንጹሐኖቹን እኛን በምን አይን ነው የምትመለከችን? እኛ ንጹሐን እንደ ሙስሊሞች ማለት ሶሻል ሚዲያ ያለ ወንድሞችሽ እህቶችሽ በውስጡም ገብተው ምከሪኝ የሚሉ ይችላሉ። ብዙ አሉ። የኔ ተከታዮችም የነጃ ሚዲያ ተከታዮች በጣም ብዙ የሚወዱሽ የሚያከብሩች አሉ። እና ለእኛ እንደው ለሙስሊም ወንድሞችሽ ያለሽ ክብር እህቶችሽ ያለሽ ክብር ምን ያክል ጥግ ድረስ ነው? እኔ ሰው ሰው በመሆኑ ነው የማከብረው። ቁም ነገረኛ ከሆነ እኔ ሃይማኖቱን፣ ዘሩን፣ ከለሩን አይደለም የማየው። እኔ የማየው ቁም ነገሩ ነው፣ ስራው ነው የምመለከተው። በአብዛኛው ጊዜ እኔ ምሁር፣ ያልተማረ፣ የተማረ፣ መሀይብ አልልም። ስራውን ነው የማየው በአብዛኛው ጊዜ እና በሃይማኖት ደግሞ ከመጣክ በእስልምና የሚሰነዘሩ ካልከኝ፣ በእርግጥ በሃይማኖት በአሁኑ ጊዜ በሀገራችን ሁኔታ በማናውቃቸው ትንሽ በምንላቸው አካላቶች በስሜት በገንዘብ ሊሆን ይችላል ተታለው እንደዚህ አይነት ድርጊቶችን ያደርጋሉ። ግን እርግጠኛ ሆኜ የምነግረ ነገር ሃይማኖት ለማቆሸሽ ነው። እኔ እዚህ ቤት ኦርቶዶክስ ነኝ። አንገቴ ላይ አሁንም ማህተብ አለ፣ መስቀል አለኝ፣ መጽሐፍ ቅዱስ አለኝ። አብዛኛው ጊዜ ሙስሊም ገዳይ ነው፣ ሙስሊም ነፍስ ገዳይ ነው፣ ክርስቲያን አይፈልጉም ብለው ብዙ ጊዜ በሶሻል ሚዲያ በሰፊው ይወራል እና ይሄ ነገር ተገቢ እንዳልሆነ እና ገዳይ እንዳልሆኑ ደግሞ እኔ በዓለም መመስከር እፈልጋለሁ። ምክንያቱም አንደኛ በአባቴ በኩል እኔ ሙስሊም ቤተሰቦች አሉኝ። ታዲያ ለምንድን ነው እኛ ኦርቶዶክስ ነን፣ የአባቴ ቤተሰብ ደግሞ ሙስሊም ናቸው፣ በእነሱ በዓል እኛ እንሄዳለን እነሱ ቤት፣ በእኛ በዓል ደግሞ እነሱ እኛ ቤት ይመጣሉ። አልፎ ተርፎ ደግሞ እኔ ምሳ እያበላ ያሳደጉኝ ጎረቤቶች፣ ሙስሊም ጎረቤቶች አሉ። እናቴ ገበያ በሆነች ሰዓት ከትምህርት ቤት ስንመጣ እኮ ልጄ ትመጣለች ከተባለ ጎረቤት ምሳ ያበላካል አይደል እንዴ? እና ይሄንን ለምንድን ነው እኛ አሁን ስደት ላይ ያለን ልጆች ነን ይሄ ሁሉ ምናደርገው? ገባ? ኢትዮጵያ ያለን ሰዎች በስሜት ነው የሚነዱት፣ ትንሽ ይቀራቸዋል ማሰብን። ግን እኛ ለምንድን ነው ለእንደዚህ አይነት ነገር ጊዜ የምንሰጠው? ለምን ምሁር አንሆነም? ለምን አዋቂ አንሆነም? እኔ ስለ ሙስሊም መጥፎ ነገር የማወራው ያቺ ሙስሊም ጎረቤቴ ፋጤ የምትባለዋ ምሳ እያበላች ከልጇ ጋራ ያሳደገችኝ እና እሷ ክፉ ናት ማለት ነው? ሙስሊም ናት። ስለ እሷ መመስከር አልችልም።
ስለ አክስቶቼ መመስከር አልችልም። እኔ አልፎ ተርፎ ሳውዲ አረቢያ ስላለሁበት ቤት እንኳን የሙስሊም ቤት መመስከር አልችልም እችላለሁ። ስንት ሙስሊም ነው ደግሞ ክርስቲያን ቤት እንደዚህ የሚሰራው? እና ታዲያ በሶሻል ሚዲያ በመናየው በ10 ሰከንድ ቪዲዮ ቁርአን ሲረገጥ ቁርአን ሽንት ቤት ሲገባ እስላም ገዳይ ነው ስንል ክርስቲያን መጻፍ ቅዱስ የሆነ ነገር ሲደረብ ኢትዮጵያ ውስጥ ቄስ ተገደለ ስንል እኛው ነን ነገር የውን مناስፋፋው مناገነው እንጂ እንዲያውም አንዳንዴ ውሸት ነው ሁላላለው። ብዙ ጊዜ መስጊድ ተቃጠለ ቤተ ክርስቲያን ተቃጠለ የሃይማኖት አባቶች ተገደሉ ይሄ እርግጠኛውን የመናግራቹ ነገር በገንዘብ የሚታለሉ ሀገራችን ውስጥ ምሁር ያልሆኑ በስሜት የሚሄዱ ሃይማኖቱን ሊያቆሽሹ የሚፈልጉ ማህበረሰቦች የፖለቲካ ሴራ እንጂ ምንድነው ትክክለኛ ስለ ሃይማኖቱ ፍቅር ነው የሚያስተምረው። እኔ የዚህ ቤት ሰውዬ ብዙ ነገር ነው የሚያስተምረኝ እና ይለኛል አርብ ቀን ልጆቹን ቁርአን ስለሚያስተምር እኔንም ስለ እስልምና ብዙ ነገሮችን ያስተምረኛል ገባ እና ያንስ ይገርም ነገር እኔ ኢትዮጵያዊ መሆኔ ሀበሻ መሆኔ በጣም ሁሉ ያፍር ነበር። ባልጀዚራ ላይ አንዳንድ የማየው ነገር ያሳፍረኛል። አረቄ ሲያወጡ እንዲሁም አንድ ልጅ ባለፈ ለአንድ ሰዓት ስንት ልክፈልሽ ሲላት 10 ዲናር አለችው። ያንን ባልጀዚራ ላይ ሲታይ አንገቴን ደፋው ገባ። እነሱ ልጆቹ ጠርተውኝ ነው ነይ እያሉኝ ግን ሳውዬ ቢላል እኮ የዓለም መጀመሪያው አላህ ወክበር ብሎ ያለው ቢላል ነው። ቢላል ደግሞ ማለት ኢትዮጵያዊ ሀበሻ ነው አለኝ። አልኩት ኢትዮጵያዊ ሀበሻ ነው ቢላል አለኝ። እኔ አላቅም አልኩት ከዛ እናንተ እኮ አለኝ አሁን እንደዚህ በዱንያ ቆይ በአማርኛ በዱንያ ብትቸገሩ አሁን በዚህ በዓለም ብትቸገሩ መጨረሻችሁ ግን እናንተ ጀነት ነው የምትገቡት። እናንተ ቢላል ሰው ሀገር ናችሁ። እናንተ የምሩቅ ሀገር ሰዎች ናችሁ። መጨረሻ ላይ ዓለም በሙሉ የሚሰደደው ወደ ቢላል ሀገር ነው። አበሻ የሚባል ሀገር እዛ ነው የሚሰደደው። ዓለም በሙሉ ምን ፍለጋ ነው የሚሰደደው? ውሃ ፍለጋ ነው አለ። ውሃ ፍለጋ ወደ ሀበሻ ሀገር ወደ ቢላል ሀገር ይሰደዳል። እና አሁን በዚህ በዱንያ እንደዚህ ስትሆኑ እናንተ ጥሩ ሀገር ሰዎች ናችሁ ብሎ ይለኛል። ይገርማችሁ ነገር ኢትዮጵያዊ መሆኔ ሀበሻ መሆኔን በጣም ኩራት እንዲሰማኝ ነው ያደረገኝ። ይሄንን ካለኝ በኋላ አንዳንድ እንዳውም ልጆቹ ላይ እኔ እኮ የቢላል ሀገር ልጅ ነኝ እላቸዋለሁ። እና ይሄንን አላውቅም ነበር ገባ አስተሬ ስለነገረኝ ነው። ይሄም ማለ ለማለት ፈልጌ ነው። እና አብዛኛው ጊዜ ሙስሊም ገዳይ ነው የምትሉ ኦርቶዶክሲያን ማህበረሰብ ካላችሁ የተሳሳተ አመለካከት ነው። ሙስሊም ገዳይ አይደለም። ይሄ የመንደር የሀገር የሰፈር ሴራ የፖለቲካ ሴራ በገንዘብ የሚታለሉ ሃይማኖቱን እንዲቆሽሽ ለሃይማኖቱ ሌላ ስም እንዲኖረው የሚፈልጉ ማህበረሰቦች ብቻ ናቸው ይሄንን የሚያደርጉት። እዚህ ካላችሁ እኔ አንድ ቪዲዮ አይቻለሁ። ወደ አማራ ሀገር ወሎ ነው የሆነ ሀገር ሶስት መስጊድ ሲቃጠል ሲጨፍሩ ነበረ። በሆነ በሌሊት ነው የሞጣ ላይ ማለት ነው ሲጨፍሩ ሳይ ብዙ ጊዜ ያው ሙስሊም ገዳይ ነው ቤተክርስቲያን አቃጠለላለው እና ያ መስጊድ ሲቃጠል እነዛ የጨፈሩት ታዲያ ክርስቲያኖች ምን ይባላሉ? አይ አይደል ይሄ ነው ሁልጊዜ ምለው የሰፈር የፖለቲካ ጠላት ነው። በቃ ጠላት የውጭ ጠላት እኛን በሰላም እንዳንኖር እንደዚህ ቡጭቅ የሚያደርገን በሃይማኖት እየገቡ በሰፈር እየገቡ በዘር እየገቡ በከለር በድህነት በሀብት በጎንህ እየገቡ እኛን እንደዚህ ሊያፍተለትሉ የሚሞክሩ ማህበረሰቦች ናቸው እንደዚህ የሚያደርጉት እንጂ ሙስሊም እስልምና ሃይማኖት የተከበረ
የተቀደሰ ምሩቅ የሆነ ሃይማኖት ነው። ማህበረሰቡም እንደዛ ነው። ትክክለኛ ሙስሊም የሆነ ሰው ሰውን አይገልም። ደስ የሚል አገላለጽ ነው። እኛም እናከብራለን። ክርስቲያን እህት ወንድም ወገኖች አሉ፣ ብዙ እኮ አሉ፣ የተዛመር ናቸው። በእናት በኩል በአባት በኩል ብዙ ቤተሰብ ይኖራል። እኛም ለእነሱ መልካም ነገር ነው የምንመኘው። መቼም እዚህ ምድር ላይ እስካለን ድረስ፣ ዱኒያ ላይ እስካለን ድረስ በመልካም ነገር የመዋዋል ለእነሱ መልካም ነገር ማድረግ ግዴታችን ስለሆነ እኛም እናንተን እንወዳችኋለን፣ እናከብራችኋለን። ምንጊዜም መልካም ነገር ነው የምንመኝላችሁ። የሰጠች መግለጫ ደግሞ በጣም አስደስቶኛል። ስለ ቢላልም የነገርሽ ነገር በጣም ደስ ይሆኛል። ከዛም በፊት ያነሳሻቸው ነጥቦች ራሱ ሞር ሞቲቬት የሚያደርጉ ኢንስፓየር የሚያደርጉ ሌላውን ማህበረሰብ ራሱ። እኔ አሁን አብዛኛው ጊዜ እንደዚህ ስናገር ብዙ ክርስቲያኖች ሙስሊም እንዲወዱሽ ነው ምናምን ምናምን ትላላችሁ። አይደለም፣ እኔ እንደነገርኩህ ሙስሊም የምትባል ጎረቤት አለችን። እናቴ ገበያ ስትሄድ ያቺ ሙስሊሟ ጎረቤታችን ከፈትያ የምትባል ልጅ አለቻት። አብረን ነው በአንድ ሳህን ምሳ በልተን ያደግኩት። ሐራም ኃጢአት ነው አይባልም። ሌላው ባደረገው ጥፋት ልጅ ባደረገው ጥፋት አባት አይቀጣም፣ አባት ባጠፋው ልጅ አይቀጣም። እና ጥሩ አይምሮ ጥሩ ኤክስፔሪየንስ ከውጭዎቹ መማሩ ላለብን እኛ ብዙ ይቀረናል። በእርግጥ ማህበረሰቦቻችን ትንሽ ትምህርቱም ላይ ስለሌሉበት ግን በስሜት መነዳት የለብንም። ቢያንስ እኛ ስደት ላይ ያለን ልጆች እየወጣን ክርስቲያኑም እየወጣ ለሙስሊሙ እንዲነው ማለት አለበት። ብንችል ደግሞ እኛ ኦርቶዶክሶች ስለ ኦርቶዶክስ ሃይማኖት በሰፊው በፍቅር እንዴት እንደሆነ ሃይማኖታችን ከምን እንደመነጨ ማስተማር። ሙስሊሞቹ እየወጡ በጣም ብዙ ሙስሊሞች እየወጡ ስለ እስልምና ሃይማኖት ልክ ሰውዬ እንደነገረኝ በቃ እኛ ደስ ብሎ እኔ ነገርኩ እኮ በቃ በሙሉ እንትን ፕሮፌሽናል ለልጆቹ የቢላል ሀገር ልጅ ነኝ እላቸዋለሁ። እና እንደዚህ አይነት ስሜት አለ ገባ። እንደዚህ ሊያስተምሩን ይገባል። ሶሻል ሚዲያ ተጠቃሚ ሃይማኖተኞች ከሆኑ የሌላውን ሃይማኖት እንትን እያሉ ሳይሆን ስለ ሃይማኖታቸው ፍቅር የሚሰብኩ ከሆነ ሌሎች ሰዎች ይመጣሉ። እና ይሄ ነው የምለው። እና ማንም ሊወደኝ ሊጠላኝ ፍቅር አለብን። በሶሻል ሚዲያ መሰዳደብ፣ እርስ በርሳችን መጣላት የለብንም፣ በዘርም በሃይማኖትም። እኔ አሁን አንቺና የኔ ብሄር በፍጹም አይገናኝም፣ ግን ያገናኘን ነገር ምንድን ነው? የአንቺ መልካምነት እኔ ያንቺን ገብቶሻል እንደ ተመልክቼ የሰራሽው መልካም ነገር ስለማረካኝ ነው እኔ የጋበዝኩሽ እንጂ ብሔራችን አንቺ ሌላ፣ እኔ አማራ ውስጥ ያለሁ ነኝ፣ አንቺ ደግሞ ሌላ ብሔር ውስጥ ነው ያለሽው። ምንም አንገናኝም፣ ግን በመካከላችን ብዙ እንደ ኢትዮጵያዊ የሚያስተሳስረን ነገር ስላለን ያን ነገር እንዲመለከቱም ስላሰብኩ ነው። በጣም ሰፊ ልዩነት ያለን ሰዎች ልንሆን እንችላለን፣ በሃይማኖትም በምንም በብዙ ነገር ልንለያይ እንችላለን፣ ግን በመሀል ደግሞ ኢትዮጵያዊነት ስሜት አለ። ገብቶሻል? ይህ ስሜት ደግሞ ኢትዮጵያዊነትን ልንፍቀው አንችልም፣ ልንሰርዘው አንችልም። እና ያንን ሌሎች እንዲማሩበት ሞር በማሰብ ነው እንደው ጥያቄዎችንም ያነሳሁት። አንዳንድ ደግሞ ከስደት ጋር ተያይዞ ደግሞ ያነሳኋቸው ሀሳቦች ደግሞ ሞር እህቶች መመከር አለባቸው። እንደዚህ ጥፋት የሚያጠፉ እንደ አንዳንድ እንዳላለ መስመር ስተው አልሆነ መስመር ውስጥ የሚገኙ ሶሻል ሚዲያ የምንጠቀም ልጆች ግዴታ ትልቅ ቻናል ሊኖረን አይገባም። ትክክል። እኛ ማህበረሰቡን የተጣላ ማስታረቅ እንችላለን። እኛ ሶሻል ሚዲያ ላይ ያለን ልጆች በቂ ነን። ብዙ ክርስቲያን እና ብዙ ሙስሊም አለ። አንድ ነገር ደግሞ በጣም የተጠየፉት ነገር አለ እንትን ሳልላችሁ አልወጣም። አሁን ላይ በዚህ 2-3 ወር ነው ይሄ ነገር የመጣው። ሁሉም በየሃይማኖቱ ግሩፕ እየከፈተ ዩቲዩቡን ማለት ነው በሃይማኖቱ ብቻ። ለምን ይሄ ይሆናል? እኔ ሶሻል ሚዲያ ነኝ፣ ሁለገብ ነኝ፣ ሁሉ ነገር ነው ማስተላለፍ የምፈልገው እና ክርስቲያኖች ብቻ ሰብስክራይብ ያርጉኝ የምለው ለምንድን ነው? አንዷ ሙስሊም ትመጣ ሙስሊም ብቻ ሰብስክራይብ ያርገኝ። እኛ ሶሻል ሚዲያ ላይ ስንወጣ ምን ያህል ሙስሊም ዩቲዩብ ተመልካች ነው? ምን ያህል ሙስሊም ዩቲዩብ ያያል? ምን ያህል ክርስቲያን ዩቲዩብ ያያል? ምን ያህል ክርስቲያን ዩቲዩብ ተጠቃሚ ነው የሚለው ነገር ማገናዘብ አለብን።
ሶሻል ሚዲያ ማለት የሐሳባችሁን በነጻነት ሼር የምታደርጉበት የራሳችሁ የሆነ ቻናል ነው። ስለዚህ ሁለገብ መሆን አለባችሁ። አካሌ ብቻ ሰብስክራይብ ያርገኝ ማለት የለባችሁ። አንድ ሰው ሙስሊም ብቻ ሰብስክራይብ ያድርገኝ ሲል ሌላውስ? አንቺ የምታስተምሪው መልካም ነገር ሆነ ሌላውም ሊያይሽ ይመለከታል ይገባዋል። እና ይሄ ነገር መቆም አለበት። የሚገርመው ነገር አልፎ ተርፎ በዩቲዩብ ራሱ በሃይማኖት መከፋፈል ሲመጣ በጣም ነው የገረመኝ። ይሄ ታዲያ የመጣው አሁን በዚህ 3 ወር እና 2 ወር ነው የማየው። አንድ የቤተ ክርስቲያን ብቻ ከሆነ ወይንም የመስጊድ ብቻ ከሆነ በቃ ፕሮፌሽናል ያ ሰው ስለ ቁርአን ወይንም ስለ ሃይማኖት ከሆነ የሚያስተምረው ኦኬ የፈለገው መጥቶ ይማራል። ግን ሁለገብ ሆኖ ምግብ ይሆናል የሚሰሩት እንደኛው ሁለገብ ይሆናል ቪዲዮ የሚቀርጹ ሙስሊም ብቻ ወይንም ክርስቲያን ብቻ መጥቶ ሰብስክራይብ ያርጉኝ ይሏል። በጣም ነው እንደዚህ አይነት ነገር መቆም አለበት። ምን አህል ተመልካች አለ ሙስሊም ብቻ ካልሽ ወይንም ክርስቲያን ብቻ ካልሽ ምን አህል ተመልካች አለ የሚለው ነገር ማገናዘብ አለባችሁ። ሁለገብ መልካምነት ከዚህ ጀምራል። እዚህ ጋር ነው አንድ ያስተዋወሽኝ ሐሳብ የረሳሁት ሐሳብ በጣም ጥሩ ሐሳብ ነው ያስተዋወሽኝ። እንደውም እኔ ስለ ዩቲዩብ በማስተምርበት ታይም ዩቲዩብ ላይ ተቸገሩት ወንድሞች ምናምን ቢያ የቴክኖሎጂ ቪዲዮ ስለቅ በጣም ብዙ ክርስቲያኖች መተው የሚከታተሉኝ በቃ ኮሜንት ሰጡኛል። አሜሪካንን ከእንደዚህ ነኝ እኔ እነሱ እንደሚከታተሉኝ ራሱ እኔ በራላቅም ነበር ማለት አልገምትም ነበር። ግን ሞር ከዛ በኋላ እንደውም ሁለገብ የሆኑ ሞር እነሱም ይማሩባቸው የሚችሉ ነገሮች መልካምነት ሞር የሚያስተምሩ ነገሮችንም ከዛ በኋላ መጨመር ጀመርኩኝ መቀላቀል ጀመርኩኝ። ይህን ማደርገው ለምንድን ነው? ምናልባት ገብቶሻል እነሱም የሆነ የሚመለከታቸው ፓርት ሊኖሩ ይችላል። ለምሳሌ ከሃይማኖት ባሻገር ስለ ቴክኖሎጂ ባስተምር እነሱን የጠቀምኩ በተዘዋዋሪ ማለት ነው። እነሱ ገብቶ ይከታተላልን ነገር ትምህርት ይወስዳሉ የቸገራቸው ነገር ይጠቀሙበታል ማለት ነው። ሌሎችም ቢሆኑ እኔ ብቻ ክርስቲያን ብቻ ይከተለኝ ወይም ሙስሊም ብቻ ይከተለኝ ማለቱን ተገቢ አይመስለኝም። እንደው ባለፈው የሆነ ቦታ ላይ ኮሜንት ወስጄ ሰጥቼ ነበር እንደዚህ አትበው መከታተል የፈለገ ካለ ማንንም ማን ይከታተል እኔ ተንቢ እከታተላታለሁ ሙስሊም ነኝ። የምፈልገው መልካም ነገር ወስዳለሁ የማልፈልገው ነገር ደግሞ አልወስድም። ያ መብቴን ፐርሰናሊቲ ማለት ነው። አንቺም ቢሆን ከኔ የምፈልገውና መልካም ነገር ካለ ትከታተያለሽ ደስ የማይልሽ ነገር ደግሞ ካለ መጥፎ ሳትናገሪ እኮ መውጣት ትችያለሽ እኮ ሪሞቱ በእጅሽ ስላለ ማለት ነው። ግን ሰው ቤት ሂዶ መሳደብ ሰው ቤት ሂዶ መዝለፍ ወይም ደግሞ ክርስቲያኖች አይከታተሉኝ ወይም ሙስሊሞች አይከታተሉኝ ማለት አትችይም። ሶሻል ሚዲያ ማለት ሰፊ እኮ ነው ትልቅ የሆነ እኮ ሀገር እኮ ነው ገብቶሻል። በዚህ ሀገር ውስጥ ደግሞ የተለያዩ አስተሳሰብ ያላቸው ሰዎች አሉ። እኔ ሶሻል ሚዲያ ላይ ስወጣ የህዝብ ነኝ። አንቺ ለምለም ሶሻል ሚዲያ ላይ ስትወጪ የህዝብ ነሽ ገብቶሻል። ለከሌ ብቻ ነኝ ብቻ ማለት አትችይም። ስትናገሪ ግን ገብቶሻል በውስጥ ገብተው በጣም ብዙ እምነት ተከታዮች የብዙ ብሔር ተከታዮች የብዙ ሀገራቶች እኔ ኢቭን ፈረንጆች ገብተው ይከታተሉኛል አረቦች ገብተው ይከታተሉኛል በምለቀው ቪዲዮዎች ላይ ማለት ኮሜንት ላይ ዊች ላንጉጅ ዚስ ይሉኛል ምን አይነት ቋንቋ ነው ምናምን ብሎ ይጽፉልኛል። ምን ያክል ፓወር እንዳለው ማለት ነው በዚህ መመልከት እንችላለን። እና አጭሩ አንቺ የሚያነሳሽው ሀሳብ መጨረሻ ላይ እኔም በጣም ማንሳት እንፈልገውና የረሳሁት ሀሳብ ነበር። ቴንኪው በጣም አመሰግናለሁኝ። ከዚህ መማር አለባችሁ። እከሌ ብቻ ይከተለኝ እከሌ ብቻ ይከተለኝ ካልሆነ እኔ አጠፋችኋለሁ አንሰብስክራይብ አደርጋችኋለሁ የሚለውን ሀሳብ ሁላችን ማስወገድ አለብን። ማንም ሰውም ገብቶ መብታል ይሄ መቃወም አለብን። እኔ እንዳውም ቪዲዮ ሰርቼ ያው ብዙም ተመልካች ስላለ ሼርም ያደርጉታል ይሄ ነገር ሀሳባቸው ከዚህ በኋላ ያቆሙታል ብዬ ያ ግሩፕ ፈጣሪ እኮ ለራሱ ብሎ ነው ለራሱ ብሎ እንጂ መጨረሻ ላይ እኮ ሁለገብ ይሆናል። ግን ሰውን ለማግኘት ሰውን እንትን ለመሳብ አህል ነው። እና አንዱ ደግሞ አንዱ ከአንዱ ነው የሚማረው ገባ። አንዱ እንደዛ ሲያደርግ ካየ እንዴ እኔም ለምን አላደርግም እንደሱ ይልና ይነሳል። እና ይህ መቃወም አለብን። ሶሻል ሚዲያ ማለት ሀሳባችሁን በነፃነት ሼር የምታደርጉበት ደጋግ ስራዎችን የምትሰሩበት የምትመሰክሩበት የምትነቅፉበት መጥፎ ስራ ሲሰራ የምትነቅፉበት የራሳችሁ የሆነ ሶሻል ሚዲያ የራሳችሁ የሆነ ሀሳባችሁን በነፃነት ሼር የምታደርጉበት እንጂ ሶሻል ሚዲያ ለሌላ ነገር መጠቀም አስፈላጊ አይደለም። እና ይሄ ነው ደስ የሚለው። በስተመጨረሻ እንግዲህ ሀሳቦቻችን ያንሸራሸርን ያንችንም ሰዓት በጣም ተሻምቼብሻለሁ። ምክንያቱም አውቀዋለሁ ያለሽበት ቦታ
እረፍት ምንቶችበት ታይም ላይ ነው ይሄን ቪዲዮ እየሰራንበት ያለው ሰዓት ማለት ነው። ማለት ለሊት ላይ ነው እኛም ጋር ለሊት ነው እናንተም ጋር አይ ቲንክ ለሊት ነው የሆነው ያስባለሁ። እረፍት ምታረጋግበትን ታይም ተሻምችሽ ለመልካም ነገር ለሁሉ ማህበረሰብ ይጥቀማል ብለን እናስባቸውን ሐሳቦች እንድናሻራሽ ስለፈቀርሽልኝ በጣም ከልብ ያመሰግናለሁ። ግን ፋይናሊ አጠቃላይ ማስተላለፍ ፈልጊው መልእክት ካለ ከሌና ማመስገን ፈልጋለሁ ወይንም ደግሞ ይሄ መልእክት ይደረሰልኝ ብለሽ ማስተላለፍ ፈልጊው መልእክት ካለ ጀነራሊ መጨረሻ ላይ ትልሰጥሻለሁ ማለት ነው። ለኔም ቢሆን ምክር ካለሽ እቀበላለሁ። ያው ላንተ ያለኝ ጥያቄ በሌላ ከፊት ይደረጋል። በርግጥ ብዙ ጥያቄዎች ይኖሩኛል። አንድ ሰው ሶሻል ሚዲያ ተጠቃሚ ሲሆን ብዙ ጥያቄ ይኖርሃል። ግን አንድ ማስተላለፍ የምፈልገው መልእክት አለ። አረብ ሀገር ለሚኖሩ ወይንም ለምንኖር ልጆች ዩቲዩበር መሆን ወይንም ዩቲዩብ መሆን አረብ ሀገር ብዙ ጊዜ ዩቲዩብ አይሰራም። አረብ ሀገር ያሉ ሰዎች ዩቲዩብ አይከፈላቸውም። አትልፉ አትድከሙ ይሉናል አብዛኛው አሜሪካና አውሮፓ ያሉ ዩቲዩበሮች። በአይንማኝ በላይፍም ሆነ በቪዲዮ ይሰራሉ ደጋግሞ። እነሱ የሚፈልጉት እኛን ተመልካች፣ እነሱ ደግሞ ቪዲዮ ሰሪ ያ እና ሁሉም ዩቲዩብ ከሆነ ማን ያይናል የሚል ስጋት አለባቸው። ገባ? ኖር የሚከፈላቸውን ገንዘብ እንኳን የማይናገሩ ናቸው። ምክንያቱም ማንም ሰው ዩቲዩብ እንዲጠቀም እንዲከፍት እንዲሰራ አይፈልጉም። የራሱ ታለንት ሾው አይዲያ ያላቸው ልጆች ብዙ ልጆች እኮ አሉ ብዙ። እና ምንድነው የምለው አረብ ሀገርም ሆኜ ኢትዮጵያም ሆኜ የራስሽ የሆነ ተፈጥሮ ታለንት ሾዋለሽ። ግዴታ ገንዘብ ሆነ ብለሽ ሳይሆን ሐሳብሽን በነፃነት ሼር ማድረግ ራስሽን ፊት ለፊት ማውጣት ብዙ ነገር ትማሪበታለሽ። ማስተማር ብቻ አይደለም። እኔ ለምለም እንደዚህ አልነበርኩም። እኔ ተምሬበታለሁ እንጂ አላስተማርኩበትም። ካለባበሴ፣ ካነጋገሬ፣ ስነ ምግባሬ ሁሉ ተቀይሯል። ተማርኩበት እንጂ አላስተማርኩበትም። ዩቲዩብ ወይንም ሶሻል ሚዲያ እና ክፈቱ ነው የምለው። ዩቲዩብ ክፈቱ፣ ዩቲዩበር ሁኑ። ትማሩበታላችሁ፣ ትለወጡበታላችሁ፣ ብዙ ጥሩ ጥሩ ሰዎችን ታገኙበታላችሁ፣ ብዙ ትምህርት ትቀስፉበታላችሁ። እንደዚህ ሶሻል ሚዲያ ያልወጣ ወይንም የተደበቀ ሰው ሁሌ እንደተደበቀ ከእናት ጓዳ የማይወጣ ሳሎን ልጅ ነው የምትሆኑት። እና ስሩ ነው የምለው። ግዴታ ገንዘቡን ብቻ ብላችሁ አይደለም፣ ሰማችሁ ስሜት ይኖራል። አንዳንዴ ብዙ ልጆች በጣም ያዝኑብኛል፣ ለምንድነው ሼር የማታደርጊው እያሉ ብዙ አይነት ቮይስ ይልኩልኛል፣ ስድብም ጭምር ማለት ነው። አንደኛ አሁን ዛሬ 5 ሊንክ እስኪ እኔ ዩቲዩብ ቻናል ያውም ገብተህ ብታየው ሼር ማድረጌ የኔ ቪዲዮ አታገኝም። እታች ከወር ከሁለት ወር በፊት ነው የምታየው። እንዳለ የሰው ነው የኔን እንኳን ሼር አላደርግም። ግን በቀን 2 ነው ወይንም 1 ነው ማድረግ የምፈልገው። ምክንያቱም ያ ሰው እንዲታይለት እኔ ሼር ካደረግኩ አይቀር እንዲታይለት እፈልጋለሁ። ሰው ደግሞ እኔ እኮ ከትላንት ወዲያ ነው የጠየቅኩሽ ለምንድን ነው ሼር የማታደርጊው ብለው ውስጥ መስመር ገብተው አድርገው የሚሰልጉ ልጆች አሉ። እና ታገሱ፣ በትዕግስት ነው ማንኛውም ነገር የሚሳካላችሁ። እኔ ዛሬ 5 ሊንክ ብጭን ማንም አያይላችሁም። አንድ ወይ 2 ከሆነ ግን ይታያል፣ ነገ ደግሞ እናንተ። እና ተስፋ አትቁረጡ። እኔ ሼር ስላረኩልሽ ብቻ ይታይልሻል ማለት አይደለም። በራስሽ ብቃት፣ በራስሽ ጥንካሬ ሰዎች ጥሩ ነገር ከሆነ የምትሰሪው ያዩልሻል። ግዴታ ሰዎች እንዲወዱሽ ምናምን እንትን ማድረግ የለብሽም። የሚመስልሽን ነገር በቃ አላደለ። እኔ አሁን አንዳንዴ በጣም ከአንደበት የሚወጣው ቃላቶች አስጠያፊ ቃላቶች ይወጣዋል። በእርግጥ ሰዎች ይናደዱብኛል፣ የሚሰድቡኛለን በዛ ቃላቶቼ። ግን ሰዎች እንዲወዱኝ ወይንም እንዲጠሉኝ አይደለም፣ በቃ የሚሰማኝ ነገር ነው እዛች ጋር የምናገረው። ገባ? ይሄ ለምን ይሆናል ነው የምለው። ለምን ይሆናል? ለምን ይደረጋል? እና እናንተን ሰዎች ይወዱኛል ብላችሁ ወይንም ሰዎች ይጠሉኛል ብላችሁ የሆነ ነገር ከማስራት ወደኋላ አትበሉ። ይሰማችሁን ነገር የእናንተ ሶሻል ሚዲያ ነው። ውጡ፣ ቪዲዮ ስሩ፣ አትደበቁ። ጨለማ ውስጥ ቁጭ ብላችሁ ቪዲዮ አትስሩ። ራሳችሁን አውጡ፣ ራሳችሁን አስተዋውቁ። እናንተ የምትፈልጉት ነገር ከማድረግ ወደኋላ አትበሉ።
ከብዙ ነገሮች ተማሩበታላችሁ ታስተምሩበትም ተማሩበታላችሁ ቁጥብ ያደርጋል። እኔ አሁን ብዙ ጊዜ ለምለብሰው ለምፖስታቸው ፎቶዎችን ላሱ ቁጥብ ነው ያረጋኝ። ይሄ ማለት አስተማረኝ እንጂ አላስተማርኩበትም ገባ? ያ ኦኬ exactly በጣም powerful የሆነ motivational የሆነ ንግግሮች ነው የተናገረችው። as a finally ደግሞ በስተመጨረሻ እኔም ዳመሰግንሽ ወዳለሁኝ ግዜሽን ሰውተሽ እንዲሁ ደግሞ ሐሳቤን ተቀበለሽ ለሁሉም ማበረሰብ ይጥቀማል ብለን እናስባቸውን ሐሳቦች እንድናነሳ በጀመረው ፖስት መስፈርት ተነጋግረን ለዚህም ደግሞ ተቀበለሽኝ ያይቀር ተቀበለሽኝ አግሪመንት ፈጥረን ቪዲዮን ሰርተናል ማለት ነው። በሌላ ደግሞ በሌላ ጊዜ ደግሞ እንደዚሁ ወሳኝ ወሳኝ ጉዳዮች የሚኖሩ በታይም ላይ ደግሞ እኔም ያንቺ ሚዲያ በመስፈርት ግን ታይም ላይ ደግሞ ቀርቤ ይህን ቃለ መጠየቅ ይህንን ኢንተርቪው ቀጥልበት ብዙ ልጆች ብዙ መናገር የሚፈልጉት ነገር አለ በትልልቅ ሚዲያ ማለት ነው። እነሱ ቢናገሩትም ያው ተመልካች ትንሽ ከጎደላቸው እና ብዙ ሰዎችን ጋብዝበት ጥሩ ስራ ነው። ጠንክር ጎብዝ አንተም በረካሁን በጣም ደስ ይላል እንዳልሽው መመረቅ ያስደስተኛል። መዝጌ ምርቃት ይሆናል። ያው እንደነገርኳችሁ ስሜ ለምለም ይባላል። የተንቢ ዩቲዩብ ቻናል አለኝ። የተንቢ ዩቲዩብ ብላችሁ ሰርች ታረጋችሁ ደሞ 48000 ሰብስክራይብ ሞልቻለሁ። እንግዲህ ዩቲዩብ ቻናሌ ከከፈትኩት 6 ወር ሞር 7 ወር ሊሞላ ነው። ዋው በጣም ደስ ይላል። እና ለመርቃችሁና እንሰነባበት በሌላ ጊዜ ግን እንገናኛለን። እናንተ ብድር በመድር እኔ አልተውም። ደስ ይለኛል ከፈላለሁ። እሺ ገኝና ሰላም ይሁን ቤትና ሰላም ይሁን እምና አብና ሰላም ይሁንማ ዓለም በሙሉ ሰላም ይሁን ኢትዮጵያ ሰላም ይሁንና ቤተሰብና ሰላም ይሁንና እኛም የወጨቦ የገቦቦ የፎቦ የወደድሞ እንንቄ ሰላም ይሁንና በረከት ረድኤት ይገፈር ቤትና ሰላም ይሁን በ2013 ሰላም ይብሳልና ያና ግባ ያግባ ያንጨኛ የጨኝ ይሄ ለዛሬ የነበረን ውድ ተመልካቾቻችን የነጃ ሚዲያ ተከታታዮች አዘ ፋይናሊ የነበረን መልእክት ይህን ይመስላል። በቀጣይ ደግሞ በሌሎች ፕሮግራሞች እንደዚሁ ሌሎች እንግዶች ስፔሻሊ አረብ ሀገር የሚገኙ ወጣቶች እኛ ሚዲያ አላገኘንም ብዙ ማሰማት እንፈልጋቸው ነገሮች አሉ እንደነቃቸውን ተታቸውን ነው ወይንስ ደግሞ እድል አላገኘንም ይላሉ። በጣም ብዙ ስሞታ የሚያቀርቡ ወጣቶች ስላሉ ያው ከታችሁ ለምለም እንደው ልጀምር ብዬ ነው። በመቀጠል ደግሞ ሌሎች ወጣቶች መናገር የሚፈልጉ ወጣቶች ካሉ እንዲሁ ደግሞ ደለ ይሰጣን ኢንተርቪው እናደርጋለን ማለት ነው። የተንቢ ዩቲዩብ ቻናልን ማጣቁት ካላችሁ ሰብስክራይብ አድርጉት ብዙ የሚጠቅሟችሁና አሪፍ አሪፍ ነገሮችን ታገኛላችሁ ማለት ነው። በሌላ ቪዲዮስ እንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።